ተመልካቾቻችን ውይይታችን እንደቀጠለ ነው። ውይይታችን ላይ ሐሳብ አስተያየት ካላችሁ ስክሪኑ ላይ በመተመለከቱት አጭር የጽሑፍ መልእክት ልትልኩልን ትችላላችሁ። ይሄንና ከዚህ ቀደም የነበረውን ደግሞ መከታተል ከፈልጋችሁ በዩቲዩብ ገጻችን ላይ LTV World ሰፊው መህዳር ብላችሁ ማግኘት የምትችሉ መሆኑን ማሳወቅ ወዳለሁ። አብራችሁን ቆዩ። ኦኬ እሺ። እንደውም እንግዲህ ያው የምርጫው ዙሪያ ላይ ነው ያለነው። ምናልባት ግን በፖለቲካ ፓርቲዎች መካከል በጣም የጋራ መግባባት ያለ አልመሰለኝም በዚህ ጉዳይ ላይና ምክንያቱም አሁን ለምሳሌ የምርጫው በተያዘለት የጊዜ ገደብ መሄድ አለበት የሚል ወገን አለ ነው ብሎ የቀደም ያቀረብኩትን ምክንያት የሚያቀርብ ሌላ ወገን ደግሞ ይኖራል። አሁን እነዚህ ባሉበት ሁኔታ አሁን ሀገር ደግሞ ያለችበት ተጨባጭ ሁኔታ አለ። ለምሳሌ የህዝብና ቤት ቆጠራ የሚባለው አሁን ተራዝሟል አይደል? ማለት የኮሚሽኑ መራዘም እንዳለበት እንትም ብሎ ለፌዴሬሽን ምክር ቤትና ልኳል ብቻ ወደዛ ማለት ነው። ስለዚህ ይሄ የሚታየው መራዘሙን ነው። የህዝብና ቤት ቆጠራ ደግሞ ለምርጫው ግብአት እንደሚሆን ይተበቃል እና ይሄ ባለውነበት ሁኔታ አሁንም የምርጫው ጊዜ እሱም ይራዘማል አይራዘምም የሚለው ራሱ አንድ ጉዳይ ነው። ይሄ ደግሞ ግጭቶችን ይዞ ሊመጣ ይችላል። ግጭቶችን ይዞ ከመጣ ይሄ ምክር ቤት ይሄን መፍታት የማይችል ከሆነ ምንድን ነው ጥቅሙ? አዎ ትክክል ነው። እኔ ለዚህ ምክር ቤት የዚህ ምክር ቤት ኃላፊነት አቅልሎ ማየት ከባድ ይመስለኛል። እንደውም ሊወቀስ ከተገባው ይሄ ቃል ኪዳን ሰነድ ይሄንን ምክር ቤት ጥርስ የሌለው አንበሳ አድርጎ መፍጠሩ ነው። በትክክል አመንድመንቶች ተቀምጧል። ይሄንቀጽ ይሄኛው ቃል ኪዳን ሰነድ ማሻሻያዎች ተቀምጠውለታል አንቀጽ 19 ላይ። በሱ የሚስተካከለው ነገር እንዳለ ሆኖ እነዚህ ፖለቲከኞች ወይንም ደግሞ እኛ የፓርቲ አመራሮች ወይን ፓርቲዎች የየራሳችን ፍላጎት እንዳለን ይታወቃል። የራሳችን ፍላጎት፣ የራሳችን ፕሮግራም፣ የራሳችን አጀንዳ አለ። ይሄ የራሳችን የምንለው አጀንዳ ደግሞ የቆምንለት ወይን እንታገልለታለን የምንለው ህዝብ አጀንዳ ነው ብለን ነው የምናምነው። የምንታገልለትን ህዝብ መሰረታዊ ጥቅምን ማስቀደም ወሳኝ ነው የሚሆነው። ከምን እኛ ይህንን ልንሸጥ ካስቀመጥ ነው ፕሮግራም ውጪ ወይንም ላካመጣ ነው ፕሮግራም ውጪ። የምርጫ ጉዳይ እጅግ በጣም ታራኪ ጉዳይ ነው የሚሆነው። ግን መሆን የለበትም ባይ ነኝ። እንደ ግለሰብም እንደ ፓርቲም መሆን የለበትም። የሀገር ጉዳይ እንደሚቀድም እናስባለን በሰፊው። ዛሬ ይሄ አይሁን ለማለት አይደለም፣ ግን ነገሮች እንደዚህ እየተብራሩ መምጣት መቻል አለባቸው። ይሄ ምክር ቤት ተሰብስቦ በምርጫ ጉዳይ የተፈጠሩ አተካራዎችን ማይፈታ ከሆነ አንተ እንዳልከው ምንም ዋጋ የለው፣ ምንም ዋጋ የለው። አንዱ ድርጅት በኮንሰንሰስ መሃል ማይመጣ ወይም በመግባባት በመረዳዳት አንዱ በመናበብ ወደ መሃል ሐሳብ ወደ ገዢ ሐሳብ የማይመጣ ከሆነ አሁንም ይሄ ምክር ቤት ከዚህ በፊት ወያኔ እንደፈጠራቸው አይነት ትርኪ ምርኪ ምክር ቤት ነው የምንለው እኛ። እንደዛ ሆኖ ከመቅረት አያድነው። ጥርስ ያለው አንበሳ መሆን አለበት ይሄ ምክር ቤት። በትክክል በዚህ ምክር ቤት ውስጥ በጋራ በሚያስማሙን ጉዳዩ ላይ በጋራ ልንሄድ፣ ልዩነት ካለን ልዩነቶቻችንን በሚያቻችለን አደጋ ለህዝብ ተርፎ ህዝብን በማያፋጅ መልኩ መፍትሄ እንድናመጣላቸው ነው። ለዚህ ነው የምርጫ ሁኔታ አስጨናቂ የሚሆነው። የምርጫው ወቅት በጣም አጣብቂኝ ነው። ለምሳሌ አሁን የህዝብና ቤት ቆጠራ ሁኔታ ከምርጫ ጋር እጅግ በጣም የተቆራኘ ነው። ህዝብና ቤት ቆጠራ ካልተካሄደ ምርጫ ቦርድ እንዴት መስራት እንዳለበትም የሚያውቅ አይደለም የሚሆነው። ለምን? የተካሄደው ህዝብና ቤት ቆጠራ ከተካሄደ በኋላ ያለው አመታት ሰፊዎች ናቸው። በዛ ውስጥ እንዴት የህዝብ ቁጥር በምን አይነት መስፈርት ለውጥ እንደሚያመጣ ይታወቃል። ይህንን ለመከላከል የሚቻለው ትክክለኛ ምርጫ ማድረግም የሚቻለው ህዝብና ቤት ቆጠራው ሲካሄድ ነው። የሚደንቀው ነገር አንዳንድ ፓርቲዎች ምርጫው መካሄድ አለበት ይላሉ። መብታቸው ነው፣ ዲሞክራሲያዊ መብታቸው ነው፣ አቋም ነው። እንደ ድርጅትም አቋም ይዘውበታል። ግን ህዝብና ቤት ቆጠራው መካሄድ የለበትም፣ ህዝብና ቤት ቆጠራው አሁን መካሄድ የለበትም፣ መሸጋገር አለበት፣ ከተካሄደ አንቆጠርም፣ አንቆጥርም፣ አናስቆጥርም የሚሉ አሉ። ኢቭን ኢፍ ይህንን ሰነድ ፈርመው ከወጡም በኋላ በሞታችን ላይ ነው አናስቆጥርም የሚሉም አሉ። አንብበው ሊረዱ ሊያስረዱ በዚህ ሊገዙ የሚገባቸው ግን ያልተገዙ አሁንም አሉ። ህዝብና ቤት ቆጠራውን ከምርጫ ጋር የተቆላለፈ ነው፣ የተሳሰረ ነው።
ይሄንን መለየት እንዴት ነው የሚቻለው? ህዝብህ ምን ያህል የትኛው የህዝብ መጣን እንዳለ፣ ምን ያህል የትኛው ቀበሌ ላይ የትኛው ምን ያህል ወረቀት እንደምታሰራጭ፣ የምርጫ ወረቀት፣ የምርጫ ካርድ ምትወስንበት ሰነድ፣ የህዝብ ቆጠራ ሰነድ፣ የቤት ቆጠራ ሰነድ በጅ ባለ ያስገበት ሁኔታ እንዴት ነው ምርጫው ካልተካሄደ ሞች ይገኛሉ ትላለህ? ደግሞ በዚህ ምናልባት ይሄንን ያልተገነዘቡ ለሀገር ያላሰቡ ነው የሚላቸው፣ ለሀገር ያላሰቡ ስልጣንን ብቻ በማናቸው ማጋጣሚ ለመያዝ የሚሹ ሁለት ነገር የተጋጨባቸው ነገሮችን በማስተዋል መራመድ ያልቻሉ ሰዎች አሉ። ስለዚህ ይሄ የጋራ ምክር ቤት ልክ እንደዚሁ እንደምንወያየው ሁሉ በጋራ ምክር ቤት አመራሮች ስለሚሆኑ፣ የሁሉም ፓርቲዎች አመራሮች ስለሚኖሩ ልንተማመን፣ ልንወቃቀስ፣ አንዱ ለአንዱ አቅጣጫ ሊያሳይ ባለው ተመክሮ ልምድ አንዱ አንዱ ሊገነባ የሚችልበት መስመር ካልሆነ አሁንም አይሰራም። በዚህ መስመር ይቃኛል የጋራ ምክር ቤቱ ወይንም የሚቋቋመው ምክር ቤት ጥርስ ያለው አንበሳ ይሆናል ብዬ አስባለሁ። አመንድመንቶች እንትን ማሻሻያዎች አሉ። በማሻሻያዎች ጥርስ እንዲኖረው ማድረግ ነው፣ ጠንካራ ጥርስ እንዲኖረው ማድረግ ነው። አሁን ምንም የተጠቀሱ ነገሮች አሉ የሉም? እዚህ ላይ አንድ ፓርቲ የጋራ ምክር ቤቱን ራሱ ለማፍረስ ቢንቀሳቀስ፣ አንድ ፓርቲ ቢያፈነግጥ፣ አንድ ፓርቲ እኔ አካባቢ አትመጣም ብሎ አንዱ ላይ አንድ ነገር ቢያነሳ የተቀመጡ ነገሮች የሉ። በግልጽ ሊቀመጡ ይገባቸዋል። በግልጽ ሌሎች ነገሮች እንዳሉ ሆኖ ማለት ነው። በዚህ ላይ ይሄንን ብንል ጥሩ ነው። በዚህ መልኩም ብናየው ቆንጆ ነው ብዬ አስባለሁ። እሺ፣ ይሄ ዶክመንት ምንም ሌላ ነገር ሳይጨመርበት የአሰራር ነው፣ የአሰራር ስነ ስርዓት ደንብ የምለው ነው። እና ባለው ስርዓት ውስጥ አሰራር ውስጥ በስነ ምግባር ባለው መንገድ ስራዎችን ማከናወን ፓርቲዎች የእርስ በርስ ግንኙነት፣ የጋራ ግንኙነት፣ መልካም ግንኙነት መሆን እንደሚገባ የሚሰሩ ስራዎች ደግሞ ህጉን ተከትሎ የጨዋታ ህጉን ተከትሎ እዛ ውስጥ መስራት እንዳለባቸው ከዛ ወጣ እንዳይሉ የሚል የስነ ምግባር ደንብ ነው እንጂ ይሄ ውሳኔ ሰጪ አካል ወይንም ትልቅ በፖለቲካ ጉዳዮች ላይ ውሳኔ የሚሰጥ አካል አይደለም። ይሄ ልክ የዲሲፕሊን የስራ ዲሲፕሊንን የእንቅስቃሴ ዲሲፕሊንን የሚያካትት ነው። በአብዛኛው የጋራ ምክር ቤቱ የተቋቋመ አሁን ወንድሜ ያነሳው በዚህኛው ጋራ ምክር ቤት ሳይሆን እንዳውም ጠቅላላ ጉባኤ ተብሎ ነበር ለጊዜው። እዚህ ውስጥ በስነ ምግባር ውስጥ አስቀርተነዋል። ያ ጠቅላላ ጉባኤ ማለት ነው። በጠቅላላ ጉባኤ ይደረጋል በፓርቲዎቹ ማለት ነው። በዛ ላይ ሊነሱ ይችላሉ። አሁን ቅድም ያነሳናቸው እንደ የምርጫ ጊዜን ሌሎችንም አጀንዳዎች እዛ ላይ ማቅረብ ይቻላል። ሌሎች ትላልቅና ይሄ የፖለቲካ ጉዳዮች ውስጥ ገብቶ ውሳኔ ለመስጠት አይደለም፣ በግጭቶች ዙሪያ ነው እና በአሰራር ነው። ምርጫን በሚመለከት ይሄ ዶክመንት የተግባባንበት ምርጫው ነፃ ዲሞክራሲያዊና ተአማንነት ተወዳዳሪ ዓለም አቀፍ መስፈርትን የተከተለ መሆን አለበት ብሎ ይሰራል። ወደዛ አቅጣጫ ሁላችን አንድ ላይ እንሰራለን ይላል እንጂ የጊዜ ገደብ ማስቀመጥ መወሰን አይደለም። በፕሪንሲፕሎች ላይ ከፕሪንሲፕሎች ውጪ እንዳንወጣ መንግስት የሚሆን የፖለቲካ ፓርቲዎች ከአሰራር ኖርማል አሰራር ውጪ እንዳይከድ እርስ በርስ መቆጣጠር እና እርስ በርስ ደግሞ ቃል ክዳን መግባት አይነት ነው እንጂ አሁን በምንወያየው አይነት መልክ አይደለም። እሱ ሌላ መድረክ ይኖረዋል የሚል አንደርስታንዲንግ ነው ያለኝ ነው። እሺ፣ አመሰግናለሁ። አሁን አንድ ቅድም ሳነቢያየው ከሚዲያ አጠቃቀምን በተመለከተ ይሄ ሰነድ አንድ የሚያነሳው ሀሳብ አለ። አንቀጽ 11 የንዑስ አንቀጽ 2 ላይ በፖለቲካ ፓርቲዎችም ሆነ በደጋፊዎቻቸው ባለቤትነት የሚተዳደሩ የማህበራዊ ሚዲያ ገጾች፣ ድረ ገጾች፣ የፓርቲ ልሳንን ጨምሮ የህትመት ውጤቶች፣ የቴሌቪዥንና የራዲዮ ጣቢያዎች በተመሳሳይ እሴቶች እንዲቃኙ እንዲሁም ማህበረሰባዊ ጥላቻን፣ መቃቃርን፣ አመፅን፣ መለያየትን እና ህገወጥ ድርጊቶችን የሚያደፋፍር ውጤት ያላቸው መልእክቶች ከማስተናገድ እንዲቆጠቡ የማድረግ ኃላፊነት አለባቸው የሚል አስቀምጧል። እዚህ ጋር በአገሪቱ የብሮድካስት ህግ ደግሞ አዋጅ በብሮድካስት አዋጅ 533 አንቀጽ 23 ላይ ደግሞ የዚህ ሚዲያ ከማይፈቀድባቸው ቦታዎች መካከል አንደኛው የፖለቲካ ፓርቲ ነው።
ከፖለቲካ ፓርቲ ማልፎንዶም የፖለቲካ አመራር ሆኖ አክሲዮን ሁሉ ያለበት እንዲህ አይነት ነገሮች እንዳይኖሩ ይፈቅዳልና ከዚህ ህግ ጋር የሚጋጭ አይደለም? ይሄ የተለየ መብት አይደል የሰጠው? እንዴት አያያችሁትና ሁለት ነገር ነው ያዘው ይሄ ነገር አሁን ያነበብከው? አንደኛው ሚዲያዎች ለዲሞክራሲ እንዲሰሩ ለመልካም ለበጎ ነገር አገልግሎት እንዲሰጡ የምል ይመክራል። እንደገና ደግሞ ሚዲያዎች የግልም የፓርቲም የፓርቲ ደጋፊዎችም ሚዲያዎች ይሁኑ ድረገጾች እና ሌሎችም የህትመት ውጤቶች እነዚህ ስራቸውን በሚሰሩበት ጊዜ ፕሮፓጋንዳ ስራ ሊሆን ይችላል ቅስቀሳ ሲያደርጉ ህዝብን ከህዝብ የሚያጋጭ ፓርቲን የሌላውን ፓርቲ ሊውና የሚነካ ድርጊት ከማድረግ እንዲቆጠብ ግዴታዎችን የሚያስገባ አርቲክል ነው። ብዙ ግዴታዎችን ነው የገቡት የገባ ነው ማለት ነው ስለራሳችን። እንደው ምናልባት ግን አቶ ከጀላ ይሄ ከእንትኑ ከፕሬስ እንትኑ ህጉ ጋር አይጋጭም የሚለው እንግዲህ ጥያቄዎች ተነስተዋል። የፕሬስ ህጉን እንኳን ባይጠቅሱ አንዳንድ ፓርቲዎች ትላልቅ ፓርቲዎች አሉ ትላልቅ ሜዳዎች ያሏቸው ሌሎች ደግሞ ምንም የሌላቸው ምስኪኖች አሉ። የውድድሩ ሜዳ እንዴት ሊሆን ይችላል የሚል ነበር የተነሳው ጥያቄ። በዚህ ውይይት ላይ እኛ የመለስ ነው ወይንም እኛ ለምሳሌ እኔ ያስኩበት አቋም ምንድነው እንደ ድርጅት ማለት ነው እና ሌሎችም ያዙ ተቋም ሁሉንም ቆርጦ ማስተካከል አይቻለም። አንዱ ፓርቲ ትልቅ ግዙፍ ሊሆን ይችላል ብዙ ተከታዮች ሊኖሩት ይችላል ብዙ ሀብትም ሊያፈራ ይችላል ሚዲያም ሊኖረው ይችላል። ሲኖረው ነበር ደግሞ ለምሳሌ ፓርቲዎች የራሳቸው ሚዲያዎች ነበራቸው በተለይ ውጪ የነበሩ ፓርቲዎች። እዚህ ሀገርም ደግሞ ደጋፊዎቻቸው በደጋፊዎቻቸው በኩል ሚዲያ የነበራቸው አሉ። እዚህኛው ላይ ግን መሆን የለበትም ተብሎ ክርክር ተደርጎበት እንዲቀር አልተደረገም። ሁሉም ተስማምተንበት አጠቃቀሙ ላይ ነው ጥንቃቄ ማድረግ ያለብን እንጂ በይዞታው ላይ ብዙም ክርክር አልነበረም። አፍታ ቆይታው ስለን ተመልሰናል ተመልካቾች ውይይታችን እንደቀጠለ ነው። እሺ አቶ አበራ ይሄን ተመሰሰ ጥያቄ እንዲመለሱልኝ ነው። ምንድነው የፖለቲካ ፓርቲዎቹ እንግዲህ አሁን አንድ ከመቶ በላይ ወይንም 107 ያልናቸው የፖለቲካ ፓርቲዎች የተገኙት ይሄን ነገር አጽድቀውት ሊሆን ይችላል። ይሄ ግን በስተት ላይ የተቋቋመ አይመስሉትም ወይ? ምክንያቱም የብሮድካስት አዋጅ ወይንም ሀገሪቱ ውስጥ ያለ የሚዲያ አዋጅ ወይንም ህግ የፖለቲካ ፓርቲ ሚዲያ እንዲኖረው አይፈቅድምና ለዚህም ደግሞ ውጪ የነበሩትንም ሲወቀሱበት የነበረ እዚህ ሀገር ውስጥ ራሱ የመንግስት ልሳናቸው የሚባሉ ሚዲያዎች አሉ ሀገር ውስጥና እነሱ ትክክል አይደሉም እየተባሉ በነበረበት ቦታ ላይ ህጉስ ካልተነሳ ለህጉ ማሻሻያ ሳይደረግ ለተይ ነገር መጽደቁ ተገቢ ነው ወይ? ይሄ ጉዳይ ዘም በመጽደቁም ቀን የተነሳ መሰለኝ ምናልባት ፕሮፌሰር በየነ ጴጥሮስ የተነሳበት ሁኔታ ነው ያለው። አጨቃጫቂም ነበር ሲመጣም አንድ አንድ ዲቤቶች ማን ነው አተካራዎች ተደረገውበታል። ግን ይሄንን አንቀጽ ያልታየበት ሁኔታ ያለ ይመስለኛል። 533 የብሮድካስት ባለስልጣን አዋጁ 533 23 ያልታየበት ሁኔታ ያለ ይመስለኛል። ግን መንፈሱን ነው ይሄ ነገር አመንድመንቶችም የተቀመጡበት ሁኔታ ስላለ ይሄ ነገር ይሻሻላል ብዬ አስባለሁ። ለምን ቀጥታ ከህግ ጋር የሚጻረር ሌላ ህግ ማውጣት አይቻለም? ከሌላ አንድ ይሄንን ገዢ ከሆነ ህግ ጋር ወይንም ደንብ ጋር የሚጻረር ሌላ ደንብ ማውጣት አስፈላጊ አይደለም። ብዙም ምናልባት እጸጾች ናቸው ሊሆን ይችላል። እኔ ቀጥታ ይሄንን እንዳጠቃላይ ስናነበው ደጋፊዎች በባለቤትነት የሚተዳደሩ የሚለው የማህበራዊ ሚዲያ ገጾች ድህረ ገጾች ለምን ፓርቲዎች ስለሚፈቅድላቸው ማለት ነው። እነዚህን ጨምሮ የህትመት ውጤቶች ህትመትን ስንል ሲሰራበት ስለነበረም ነው እዚች ድረስ ያለው ሐሳብ
ገቢ ተገቢም ነው በያስባለው ለምን የራሱ ህትመት ሚዲያዎች ሊኖሩት ይችላሉ ለራሱ ማህበራዊ ድረገጾች ሌሎች ድረገጾችም ሊኖሩት ይችላሉ ፔጆች ሊኖሩት ይችላሉ ድርጅቱ ባይሆን እዛ ጋር አንቀጽ 11.3 ላይ የተቀመጠ ለህዝብ ይፋ ማድረግ አለባቸው በተመሳሳይ ገጾች እየተሰሩ ወይንም በተመሳሳይ ሚዲያዎች ሌሎች ህዝቡ ማደናገሪያ ውስጥ ላለማስገባት እነዚህ አማራጮች የተቀመጡበት እቺ አንቀጽ 11.3 አለች ግን በባለቤትነት የሚተዳደሩ ከነዚህ ውጪ የቴሌቪዥን ጣቢያና ሬዲዮ አንተ እንዳልከው 533/23 አይፈቅደውም የብሮድካስት አዋጁ ስለዚህ እንደምንችን እንደው እንደዚህ አጋጣሚ ብናያት ቆንጆ ነው እንደዚህ አጋጣሚ ከዚህ በኋላም የሚኖሩት አንዳንድ ውይይቶች ላይ እያንዳንዱን ለሌላ አደጋ በማትጥለን መልኩ ቢሰራ ነው ጥሩ የሚሆነው እንደዚህ አይነት ተጻጽኦችን ማየት ነበርብን እንደ ፖለቲከኛ እንደውም ልንወስድ ይገባል እኔ ለማንሳት ወዳለሁ ይሄንን ነገር ለምን ትክክልም የሚጋፋን ህግ ብላ ማውጣት አትችልም ሌላን ህግ ድናይድ የሚያርግ ህግ ሆኖ ስለማይቀጥል ማለት ነው ለምን ሙሉ ሚዲያን አሃደግ ወያኔ ሚዲያዎችን በሞኖፖል ተጠቀመ ብለን የምንከሰውን በዛ መስመር ስለነበረ ዛሬ ደግሞ ይሄ መስመር መፍቀዱ ብዙም አዋጭ አይደለም በርግጥ ምንድነው ሁሉንም ነገር እዚህ ውስጥ ያሉትን ሁሉንም ነገር አንቀጽ ካንቀጽ ተቀበለናቸዋል ማለት አይደለም እንደኛ ፓርቲ አልተቀበልናቸው አንቀጾች ይኖሩ ይችላሉ ግን ምንድነው የሚሆነው አሁን የተቀመጡ ሌሎችም ጥሩ አንቀጾች አሉ ኮንሰንሰስ አለ በሚመጡ ሐሳቦች በመንወያይበት ወቅት ሊስተካከሉ ይችላሉ ብለን ከነግርድፉ ወሰድንበት ሁኔታ አለ ስለዚህ ይሄንንም እንደዚህ ቢታይ ከነግርድፉ ወስደናል ቀጣይ የሚስተካከሉ ብዙ ጸጾች እንዳሉት እንትን ነው ማለት ልክ ነው አሁን ያነሱት ሐሳብ እኔ መቀበለው መጋራው ሐሳብ ነው አንዳንዴ ግን ከፓርቲ አልፋል እንደዚህ አይነት ነገር በፓርቲ ላይ ለምሳሌ ኦሮሞ ነጻነት ግንባር ሁሉም ነገር ተመችቶት ላይሆን ይችላል እዚህ ውስጥ ያለው የማይመቸውን ግን አጠቃላይ የጋራ ገዢ ሐሳብ ከሆነ ሊቀበለው ይችላል ሌላውን ፓርቲ እንደዛው አንዳንድ ነገሮች ግን የሀገሪቱ ህግ የሚባለው የህግ የበላይነት መከበር ስላለበት ማለት እኮ ነው አሸናፊ ሆኖ የሚመጣውን ፓርቲ ዞሮ ዞሮ ሀገር ሊያስተዳድር ስለሆነ የህግ የበላይነቱ መከበር ካለበት ከዚሁ ነው አክብሮ መቀጠል ያለበት እንደው ምን የሚለው አመንኪው ተገቢ አይመስለኝም አንዳንዱ ሀብታም ፓርቲ ነው አንዳንዱ ደሃ ፓርቲ ነው ከሚለው ይልቅ የሀገሪቱ ህግ ወይንም መሻሻልም ካለበት መጀመሪያ መሻሻል መቻል አለበት የሚል ነው እንደው እዚ ላይ 15 ተከፈልጋችሁ ትችላላችሁ ሌላኛው ነገር ግን እዚ አንቀጽ 8 ላይ የፖለቲካ ፓርቲዎች በየትኛውም ያገሪቱ ክፍል እንቅስቃሴ ማድረግ ህገ መንግስታዊ መብት ነው የሚል ነገር ተቀምጧልና ንዑስ አንቀጽ 1 ላይ ደግሞ እጩ አቀራረብን በተመለከተ ለክልላዊ ሀገራዊ ፓርቲ ያለ ብዙ የሚያወራቸው ነገሮች አሉ። ምንድነው አንድ ነጥብ እዚህ ጋር ለማንሳት ያሰብኩት ብዙ ጊዜ በዚህ ሀገር ተለምዶ ወይንም ሌሎኞቹ የፖለቲካ ፓርቲዎች የሚያነሷቸው ቅሬታዎች ምንድነው አንዳንዱ የህዝብ መሰረት አለኝ የሚልበት ቦታ የቤዜ ነው የሚልበትን ቦታ አላስነካም የማለት ነገሮች እንዳሉ እዚም ውይይት ላይ በተደጋጋሚ ብዙ ጊዜ ሰምቼ አውቃለሁና ምን ያህል ይቀርፋል ይሄኛውን ነገር ለምሳሌ አንዱ ክልል ላይ ሄዶ በሐሳብ ላይ ተደራጁ ሰዎች ሄዶ ለመንቀሳቀስ ለምሳሌ እዛው የክልል እንኳን በብሔር የተደራጁት ሌላ ቦታ ሄዶ የመንቀሳቀስ ላይ ምን እንደው መፍትሄ ያመጣል ብላችሁ ታስባላችሁ ይነገር እዚ ይሄ ነጥብ በሁለት መልክ ነው መታየት ያለበት አንደኛው ክልላዊ ፓርቲም ይሁን አገራዊ ፓርቲ የትም ቦታ ሄዶ የትም አካባቢ ሄዶ በአገሪቷ ከጫፍ ጫፍ ሄዶ የራስን የፖለቲካ ፕሮግራም ማስተማር የፖሊሲውን ማሳወቅ ማደራጀት ማንቃት ይችላል ግን የክልል ፓርቲ ሆኖ አሁን የአንድ ክልል ፓርቲ ሆኖ ሲመዘገብ ነው ክልላዊ ፓርቲ ከሆነ በሌላ ክልል ሄዶ ሊወዳደር አይችልም እጩ ማቅረብ አይችልም ምክንያቱም ኦሬዲ በዛችው ክልል ውስጥ ተወስኖ ራሱን ወስኖ ስለወሰነ ነው እና በዚህ ሁለት መልክ ነው መታየት ያለበት እዛ ሄዶ መወዳደር የለበትም ማለት መብቱን መጋፋት አይደለም ራሱ አመዘጋገቡ አፈጣጠሩ ራሱ አመዘጋገቡ ራሱ አይፈቅድለትም ነው ይሄን ነው ማለት የሚችለው ኦኬ ግን መሻሻሎችን ያመጣል ምናልባት እንግዲህ አንዳንድ ነገሮች አሁን ምናነሳቸው የነበረው የሚዲያ ህጎች ምናልባት ሊሻሻሉም ይችሉ ይሆናል አሁን የሚዲያ ጉዳይ በመለከት ፓርቲዎች ሊኖራቸው ይገባል አይገባም ይጠቅማል አይጠቅምም
ጠቃሚ ነው አይጠቅምም የሚለው ላይ ነው። ህጉ አይደለም። ህጉማ ከዚህ በፊት የተጻፉት ህጎች አብዛኞቹ ጉድለት አለባቸው፣ መሻሻል ያለባቸው ህጎች ናቸው። ተሻሽለው ሲመጣ አሁን ይሄክ የሚዲያ ህጎች ሲሻሻል ምናልባት የኛው ላይ ምን እንደምል ምን ንዋይበታልን እኛ ራሳችን ወይ ህጉ እንዳለ ይቀጥል ወይ ደግሞ ይሻሻል ብለ ራሳችን አስተያየት የምንሰጥበት ሁኔታ ሊኖር ይችላል። በዚህ መልኩ ብታይ ነው ጠቃሚ ነው ጠቃሚ አይደለም የሚለው ብቻ ላይ ብናተኩር ጥሩ ይመስለኛል። አሁን ደው ልክኖት አቶ ቀጀላ ግን ምንድነው አንድ ሐሳብ አንዳንድ ነገሮች እኮ እጅግ በጣም ጠቃሚነታቸው እየታወቀ ግን በህግ ተጠርነፎ ያለበት ሁኔታ አለ። ያው ይታወቃል ያው መንግስት ብዙ ነገሮችን ለማሻሻል ጥረት እያደረገ ነው። የፕሬስ ህጉን የጸረ ሽብር ህጉን የመሳሰሉት ነገሮች ላይ እንቅስቃሴ እንዳለ ይታወቃል። ግን ምንድነው ለምሳሌ ይሄ ህገ መንግስት እኔን አይወክለኝም ብሎ በአደባባይ የሚከራከር የፖለቲካ ፓርቲ እኮ አለ አይደለ? ግን ይሄ ህገ መንግስት እስከሚሻሻል ጊዜ ድረስ ደግሞ ገዥ ነው ህገ መንግስቱ ማለት ነው። ልክ እንደዚሁ አንዳንድ ህጎች ቢሆኑ ጠቃሚ ሆኑ ነገሮቹ ጠቃሚ ሆኖ ሳለ እንኳን ህጉ ካልፈቀደ በቃ ለዛ ህግ መገዛት ግን ይግድ ነው። ወይ ቀድሞ ያኛውን የማሻሻል ስራ ላይ መሰራት ነው የሚለው ለማንሳት ነው። አቶ አበራ እርሶ ጋር ለምጣና የቀድሞ የአንቀጽ 8 ላይ አው እሱ በተለይ በሀገር አቀፍ ደረጃ የተደራጁ ፓርቲዎች አው እኛን ስለሚመለከት ነው። ኦኬ እሺ እሺ አው ይሄ ችግር ምንድነው መሰረቱን ማየት ነው ወሳኙ ብዬ ማስበው። የሀገራችን የፖለቲካ ዝማሜ ወዴት እየሄደ ነው ብሎ ማየቱ ነው። በፊት መሃል ሰፋሪ የሚባሉ ኃይሎች በሙሉ ዳር ሰፋሪ የሆኑበት ሁኔታዎች ተፈጥረዋል። አሁንኛ ፓርቲ ሀገራዊ ፓርቲ ነው፣ የኢትዮጵያ ህዝቦች ፓርቲ ነው። ማለትም ሁሉንም ህዝብ ከብሔር በሃይማኖት ሳይለይ በጋራ በዲሞክራሲያዊ ስርዓት እናስተዳድራለን ብሎ የሚያምን ፓርቲ ነው። ሌላ ፓርቲም አለ። ህዝቤ ተጎድቷል፣ ተጨቁኗል፣ በነበሩት ስርዓቶች ተገፍቻለሁ ብሎ የሚደራጅ ብሔራዊ ፓርቲ አለ፣ ወይንም በአንድ ብሔር መሰረት ያደረገ ፓርቲ አለ። በብሔር የተደራጀ ፓርቲ የያዛቸው ደጋፊዎችና አባላትን እዛም ላይ ኢንትረስት አለ ወይ እዛም ላይ ፍላጎት አለው ይሄ ሀገራዊ ፓርቲ። ስለዚህ በአወቃቀር ደረጃ ችግር የለም። ለምን መገፋት ነው አደረጃጀትን የሚፈጥረው? የኢትዮጵያ ፖለቲካ እንደሚታወቀው እናንተ በይበልጥ ታውቁታላችሁ፣ ስለሚገፋ ነው፣ ብዙዎችን ስለሚገፋ ነው ጥጊያ ሲያዘው። አሳታፊ አልነበረም። ከንጉሱ ስርዓት ጀምሮ ሲወርድ ሲዋረድ የመጣው የጥቂቶች መጠቀሚያ የሆነ ሴንትራላይዝድ የሆነ ኮንሰፕት ብቻ ያለው ፖለቲካ ስለነበረ ጥቂቶች ተገፋን ባዮች ናቸው ዛሬ ነፍጥ አንግበው ለውጡን ያመጡት ለውጡንም ያበላሹት ጨምሮ። በመሃል የተፈጠረው የአንድነት ፖለቲካዎች አሁን እኛ እንደ ፓርቲ የአንድነት ፖለቲካዎች ነን ወይንም የአንድነት ፓርቲዎች ነን፣ ሀገራዊ ፓርቲዎች ነን። የሀገራዊ ፓርቲ እድል እየጠበበ የሚመጣበት ሁኔታዎች ተፈጠሩ። ለምን መሃል የሚቆም ጠፋ፣ ሁሉም ጥጉን ያዘ። ጥግ መያዝ በመገፋት በመበደልም ጭምር ነው፣ አለዚያ በመቅበጥም ሊሆን ይችላል። አንዳንድ ቦታዎች በመቅበጥ ሌላ ቦታዎች ደግሞ በመገፋት ሌላ ቦታዎች ደግሞ አሁን እየተፈጠሩ ያለ የምናያቸው ጽንፎች ደግሞ ትላንትና በማዕከላዊነት የጠረነፍኩት ሐሳብ ዛሬ መልሼ ልጠርንፍ ጠርንፌ ሊያዝ የሚል ፍላጎት የፈጠራቸው አዳዲስ ደግሞ ጽንፍ አሉ። ምንድን ነው የሚባለው? ጀማሪ እረኛ ከብት አያስተኛ ይባላል። እጅግ በጣም ጽንፍ ረገጡ ካልናቸው እጅግ በጣም ርቀው ጽንፍ የረገጡ ኃይሎች ተፈጠሩ። እነዚህ በተፈጠሩበት ሁኔታ አገራዊ ፓርቲዎች ሲራመዱ አደጋ አለው። በሄዱበት ክልል ቢሮ የመክፈት ችግር ይፈጠራል። ለምን ያንን ብሔር ዴሌጌት አላደረገኝም ወይም አልወከለኝም ብሎ ያ ፓርቲ ላይ ገና ለገና በጭፍኑ ፕሮግራሙን ሳያዩት አንቀጽ በአንቀጽ ሳይነጋገር መዳመጥ እንዳይችሉ ያደርጓቸዋል። ለምን እነዚህ ጽንፍ የረገጡ ኃይሎች አንድ አንቀጽ ከሌሎች ከማዕከላይ ካሉት ወይም ማዕከል ካሉት ፓርቲዎች ሀገራዊ ፓርቲዎች መስማት የማይፈልጉ ናቸው። ህዝቡ አይደለም፣ በነገራችን ላይ የኢትዮጵያ ህዝብ የትኛውንም ጽንፍ አልያዘም። ግን አውቅልሃለሁ የሚሉ በርካታ ፖለቲከኞች ወደ ጽንፍ ጎትተውታል። እኔ ብቻ ካለው ነው የምትኖረው አስበለውታል። በዚህ መሃል እኛ ለማደራጀት ስንሄድ ቢሮ ልንከለከል እንችላለን፣ በድንገል ልንደበደብ እንችላለን፣ ብዙ ነገሮች ይፈጠራሉ። ስለዚህም ነው ትግሉ አሁን
ከብሔራዊ ፓርቲዎች ይልቅ በሀገራዊ ፓርቲዎች ላይ የሚበረታው። ሁሉም ጣቱን ወደ ሀገራዊ ፓርቲዎች ይቀስረው። ለምን? ሀገራዊ ፓርቲዎች ገዢ ሐሳብ ስለሆነ ይሄን ገዢ ሐሳብ ይዞ ከመጡ ስልጣናችንን ያሳጡናል ወይንም በብሔር የተደራጀ ፓርቲዎችን ያቆሰምኑናል ብለው የሚያስቡ ጥገኞች ወይንም ጽንፍ የያዙ ኃይሎች ማዕከል ያለን ሀገራዊ አስተሳሰብ ያለን ኃይል ይመታሉ። ስለዚህ ነው በተለያየ መድረክ በተለያየ አጋጣሚ የምንጮው ጽንፍ ረግጠው ወይንም በብሔር ደረጃ የተደራጁ ፓርቲዎች ትልልቆችን ጨምሮ ኦዴፓ፣ አዴፓ፣ ባአዴን ማነው ደሄዴንና ዋትን ጨምሮ ውስጣቹ ሀገራዊነትን ፍጠሩ ብለን ጫና ለመፍጠር እንሞክራለን። ኢትዮጵያን የሚፈልጓት ከሆነ አሁን አንዳንድ እንደተፈጠሩ ጥሩ መስመሮች ኦዲፒ ሌሎች ብሔሮችም ጆይንን እንዲቀላቀሉት አብረው እንዲሰሩ መድረኩን ማመቻቸት አለበት። እሳቸውም አሉ እንዳጋጣሚ አባውም ወይንም ኦነግም በዚህ ሌቭል ለምን ንጻነት ከሆነ የሚያመጣው ዲሞክራሲ ከሆነ የሚያመጣው ኦነግ ለምንድነው ኦነግ ሌሎች ብር ማይከፍተው? በነገራችን ላይ ሁሉም የሚታገለው ለነጻነት ነው። ሁሉም የሚታገለው ለዲሞክራሲ ነው። ኦነግ የታገለለት የኦሮሞ ህዝብ አለ። ይሄ የታገለለት የኦሮሞ ህዝብ ብቻ አይደለም ግን ዛሬ የመጣው ንጻነት የኦነግ አሻራም አለበት። ሰፊ አሻራ ቄሮን አነቃንቋል ከጀርባ ሆኖ ግልጽ ነው። ሁሉም ሰው ተነቃንቋል። ንጻነትን የሚፈልግ ኃይል ሁሉ ተነቃንቋል። ይሄ ለውጥ መጥቷል። ከዛስ እንዴት ይሁን? ሀገር የምትተዳደረው በአንድ መስመር ስላልሆነ ምህዳሩን በማስፋት ሌሎችም እንዲቀላቀሉት በማድረግ ኢትዮጵያዊነትን እንደኔ እንደውም አንድ ፓርቲ እዚ ሀገራዊ ፓርቲ ስለሆነ በዛው መስበክ ሊሆን ይችላል አላቅም ከከፈለለት ዋጋ አንጻር ለነጻነቱ ከታገሉለት ኃይል አንጻር ኢትዮጵያም የነሱ ነች። ኦሮሞን የጣለ ኢትዮጵያ የትም አያደርስም የትም አትደርስም። ስለዚህ ሰብሳቢ አቃፊ እድሉ ስላለ ማለት ነው። በኦሮሞ ታሪክ የምናቀው የገዳ ስርዓት ሰፊ ትልቅ ስርዓት ነው። በዚህ ስርዓት ውስጥ አቃፊ ስርዓት አለ፣ አቃፊ ማንነት አለ። የራሱ ቋንቋ ተናጋሪ ያልሆነን ሰው በመጋፈቻ የራሱ አድርጎ አግባብቶ አቻችሎ የሚኖር ህዝብ የተፈጠረ ኃይል ስለሆነ ማዕከላዊነትን እንዲያመጣ በዚህ አጋጣሚ እንገፋለን። ማዕከላዊ ለምን እኛም በየቦታው ስንሄድ ሀገራዊነትን ስንሰብክ መገፋቶችና ድንጋይ መወርወሮች እንዳይመጡ አሁን እሳቸው ስላሉ እሳቸው ጋር ብቻ አይደለም ምለው። በነገራችን ላይ በሰሜኑም ያለው ጽንፍ እጅግ በጣም ዛሬ እነሱ ጋር ካለው ጽንፍ 3000 ጥፍ ዘልቋል። ጀማሪው ማለት ነው ጀማሪው ወረኛ። ስለዚህ በዚህ ሌቭል ነው መረዳት መቻል ያለብን። አጭር እዚህ ላይ አሁንም ምን የምጠነቀቀው ከዚህ ዶክመንት ወጣ ብለን ትንተና ውስጥ እንዳንገባ ነው የሚፈራው። እዛ ውስጥ ከገባን አንወጣም። ይሄ ማለት የፈለገው እንቅስቃሴ ስናደርግ አንዱ ሌላው ላይ እንቅፋት እንዳይሆን ከምል የመጣ ነው ይሄ ነገር እና እግረ መንገደን ግን እሱ ስላነሳው አንድ ድርጅት በብሔር ተደራጀ ማለት አገራዊ ፓርቲ አይሆንም ማለት አይደለም። ለምሳሌ የኦሮሞ ነጻነት ግንባር አሁን በአገራዊ ፓርቲነት ሊመዘገብ ነው እየተንቀሳቀሰ ያለው። የኦሮሞ ነጻነት ግንባር ብሎ ስላለ ብቻ በዛው ክልል ውስጥ ተወስኖ ይቀራል ማለት አይደለም። አገራዊ ሊያሰፋው ይችላል። አንድ ፓርቲ ደግሞ በኢትዮጵያ አንድነት ስም ብሎ ገዝቶ ስለተደራጀ ሁሉን አቃፊ ነው ማለት አይደለም። ይሄ ግልጽ የሆነ በኢትዮጵያ ስም የተደራጁ ግን ካፖርት ለብሰው ከውስጣቸው ደግሞ ለአንድ መንደር ወይም ለአንድ ክልል ብቻ የቆሙ እንዳሉ እናውቃለን። ይሄን እግረ መንገዴ ለማለት ፈልጌ ነው እንጂ የዚህ አንቀጽ አላማ ስንሰራ እንዳንደቀ እንትን አንዱ ሌላው በኔ ክልል አትምጣብኝ ብሎ እንዳይል አንዱ ለምሳሌ የኦሮሞ ነጻነት ግንባር ጎንደር፣ ባህር ዳር፣ መቀሌ ሄዶ ህዝብ ሰብስቦ ማወያየት ይችላል። በዚህ ስነ ምግባር ደንብ እንደዛ ለማለት ነው እና ከሰሜንም ወደ ደቡብ ከደቡብም ወደ ሰሜን መሄድ ሰው እንደምችል ገደብ እንዳይጣል ግን በምርጫ ደግሞ በክልል ደረጃ የተመዘገቡ ስማቸው አይደለም አመዘጋገባቸው ነው እንጂ አፈጣጠራቸው አይደለም የብሔር ድርጅት ሆኖ ስለተፈጠሩ ሳይሆን በአንድ ክልል ብቻ ተወስነው ስለተመዘገቡ
በዛው ክልል ውስጥ ወዳደራሉ የሚል ነው ያለው። እንግዲህ ያጠቃላይ ግን እቺን ለማለት ፈልገ ነው። እሺ አመሰግናለሁ። እስቲ እንዳጠቃላይ ግን የመጨረሻውን ነገር እናንሳና ድርጅቶች የፖለቲካ ፓርቲዎች የአባላቶቻቸውን ማስተማር እንዳለባቸው የግንዛቤ ማስጨበጫ መስጠት እንዳለባቸው እዚህ ሰነድ ላይ ይናገራልና ከሱ አንጻር ምንድነው ማስተላለፍ የሚተበቅባችሁ? ምክንያቱም አንዱ የትኛው እንደ አፈጣጠሩ አንዱ ሌላ ቦታ ሄዶ እክል እንዳይገጥሙ ቢሮዎችን መክፈት እንዲችል ጽፈት ቤቶች እንዲኖሩት ደጋፊዎቻችሁን ምንም የምታስተላልፉት መልእክት አለ? ይሄኛው አንደኛ ነው። ሁለተኛው ነገር ደግሞ ይሄ የተፈራረማችሁት የቃል ኪዳን ሰነድ ከዚህ በፊት የነበሩትን ይሁን አሁንም ሊነሱ የሚችሉትን ችግሮች ይፈታል የሚል እምነት አላችሁ ወይ? ከዚህ አንጻር እናንሳና እንጨርስ። የመጨረሻው ጥያቄ ያው ችግሮቹን ይፈታል አይፈታም እሱ በሂደት የምናየው ጉዳይ ነው። በተግባር ወደፊት ወደዛ ውስጥ ስንገባ የምናየው ነው። ይሄ ደጋፊዎቻቸውን ግንዛቤ የማስጨበጥ የሚለው የማስተላለፍ የሚፈልገው በየድርጅቶቻችን ይህንን ዶክመንት ሀሳብ እንዲገባቸው የፖለቲካ ዲፓርትመንት ይኖረናል። በዛ በፖለቲካ ዲፓርትመንት በኩል አስፈላጊው ትምህርት ወይንም ማብራሪያ እንዲሰጣቸው ለአባላት ለሁሉም አካላት ለደጋፊዎችም ይደረጋል። ይሄ እንዲደረግም ተስማምተናል ማለት ነው። አባሎቻችንም ይሄንን ተረድተው ሁሉም ድርጅቶች አባላት ይሄንን አሁን የተባለ ያለውን ስነ ምግባር ደንብ ወይንም ያሰራረ ስነ ስርዓትን እንዲያከብሩና በዚህ መንፈስ እንድንቀሳቀሱ ይሄ ዶክመንት ደግሞ ሁሉም አባላት ጋር ደርሶ ወይንም ሐሳቡ እዛ ደርሶ ድርጅቶቹ ማብራሪያ እንዲሰጡ እንዲያስተምሩ እንዲያስረዱ መልእክት እናስተላልፋለን። በበኩላችን እናረጋለን፣ እኛ በድርጅቱ ውስጥ እናረጋለን፣ ለደጋፊዎቻችንም እናብራራለን። ለሌሎች ድርጅቶች ወይም አባላቱ በአካባቢ ወይንም አንድ አካባቢ ሲንቀሳቀሱ ትብብር እንዲያደርጉላቸው አብረው እንዲሰሩ ቅድም የተባለው ድንጋይ መወራወር እንዳይመጣ የስብሰባ ሲኖር አንዱ የሌላው እንዳይረብሽ የምላለ አንዳንድ ዝግጅቶች ደግሞ ተደራራቢ እንዳይሆን ሆነ ተብሎ አንዳንድ ጊዜ አንዱን ለማደናቀፍ የስብሰባ አዳራሽ ተይዞ አላሉ ወይም የሆነ ነገር ያደርጋሉ ወይም ተመሳሳይ ዝግጅት ይጣራሉ በተመሳሳይ ሰዓት እንደዛ እንዳይደረግ ሁሉ ይከለክላል። ይሄ ሁሉም ድርጅቶች ዘንድ ተግባራዊ እንዲሆን መልእክት እናስተላልፋለን። እሺ እጅግ በጣም አመሰግናለሁ አቶ አበር። ያው እኔ መጀመሪያ ችግሩን ይሄ ቃል ኪዳን ይፈታዋል የሚለውን ነገር በመልስ ነው የምወደው። ብቻውን አይፈታውም፣ ግን መሰጠት ያስፈልጋል። ቃል ኪዳኑን የፈረሙም ሆነ ያልፈረሙ በጎነት ከውስጥ ነው የሚመነጨው። ለሀገር ማሰብ ከውስጥ ነው የሚመነጨው። ለሀገር ማሰብ ከስልጣን ይበልጣል። ህዝብም ሀገርም ከፖለቲካ ፕሮግራሞቻችን ይበልጣል። እኛ ልንሸጥ ከተዘጋጀነው ፖለቲካ ፕሮግራሞች ሁሉ የሚበልጡት ህዝቦች ናቸው፣ የህዝብ ፍላጎት። ስለዚህ ሁሉም ፖለቲካ ፓርቲዎች ከተሰጡ ከፈለጉ ፓርቲዎች ብቻ አይደለም፣ በፓርቲዎች የተወሰነ ብቻ አይደለም፣ የዚች ሀገር ጉዳይ ያገባኛል የሚሉ ኃይሎች በየትኛውም ደረጃ እየሰሩ ያሉ በፖለቲካው እየተሳተፉ የህዝብ ተቆርቋሪ ነን የሚሉ ኃይሎችም ቢሆኑ የሰብአዊ መብት ተሟጋች ነን የሚሉ የሲቪክ ማህበራትም ቢሆን ሰነዱን ወስደው ቢያነቡትና ወደ ጋራ መግባባት ምን ቢያመጣን መልካም። እነሱ ከመጡ ይሄ ሰነድ ነው የሚሆነው። ከሰነድም አልፎ መሬት ላይ ሲወርድ ስኬት ይመጣል። ሁሉም የተስማማበት ሰነድ በኢትዮጵያ ታሪክ የመጀመሪያው ነው። የትኛውም ጽንፍ የረገጠ ፖለቲካ ፓርቲ በቃ የተወሰነ ታግዬም ራሱ አሻሽሏለሁ ብሎ የተቀበለው ሰነድ ነው። ስለዚህ ልክ እንደተቀበለውና እንደፈረመው በኃላፊነት ከተሰራ ያሻግራል፣ ችግሩንም ይፈታል። አሁን አገር እንደ ቆዳ የወጠራትን ችግር ግለሰቦች የፈጠሩት ችግር ነው ብለን ነው የምናስበው። የፖለቲካ ፓርቲዎች በመሳሳብ ባለመደማመጥ፣ ባለመተያየት፣ ባለመናበብ፣ የመንግስት ችላባይነት የዲሞክራሲ ምህዳሩን ከስፋትም ይልቅ እጅግ በጣም የመለጠጥ እድሎች ስለመጡ መንግስት ህግን የማስከበር ጉዳዩ ሳይጠፋው የዲሞክራሲ ምህዳሩን አጠበበ ባላለው በሚል ስጋት
የለቀቃቸው ነገሮች ስላሉ ነው። ይሄንን ሰነድ ከፈረሙት ውስጥ እንደ መንግስት የሚሰራ ኃይል አለ ያድርግ። ጠቅላይ ሚኒስትሩ ይሄን ሰነድ የፈረሙ ናቸው እንደ ያድርግ። ስለዚህ ትልቅ ኃላፊነት አለባቸው። ይሄ ሰነድ እውን እንዲሆን መድረክ ላይም ተናግረዋል፣ ብዙ ፕሮሚሶች ቃሎች ገብተዋል። ከዛ ባሻገር ለተግባራዊነቱ መትካት ያስፈልጋል። የህግ የበላይነትን የማስከበር ግዴታ አለባቸው። ግለሰቦች ተነስተው የዳር ህውከትን ወደ መሃል የሚያመጣ እድል እንዳይፈጥሩ መገደም መቻል አለበት። ብዙ ነገሮች የዲሞክራሲ ምህዳር ከመለጠጡ የተነሳ እንደ ፓርቲ ማስተላለፍ የሚፈልገው መልእክት አለ። የፓርቲ አባላቶቻችን ባሉበት ሁላ ሰነዱን ኮፒ አድርገልከናል። በአመራር ደረጃ በተለይ በዞን አመራር ደረጃ ያሉትን ብዙ የሚሄድባቸው ጉዳዮች አሉ። ከሌሎች ኬዞቻችን ከሌሎች ጉዳዮቻችን ጋር አንድ ላይ ምን ሰራው ነው የሚሆነው። አሁን የኢትዮጵያ ራዕይ ፓርቲ አላማና ፕሮግራም መሸጥ አይደለም፣ ሀገር እንደ ሀገር እንድትቀጥል ለውጡ ዘለቂታዊነት እንዲኖረው ምርጫው ነፃና ፍትሃዊ ዲሞክራሲያዊ እንዲሆን በተጨባጭ እንዲሆን ከለውጡ ጎን የመቆምን ያህል ስለምንፈልግ ይሄን ነገር ለአባላቶቻችን እናስረዳለን። ታች ድረስ ወርደን እንሰራለን። መንግስትም የራሱን ድርሻ ይወጣ። ፈርሞ መሄድ ብቻ አይደለም ዶክተር አብይ ማየት ያለባቸው፣ ከፈርሞ መሄድ በኋላ ለምን ትልቁ ሸክም ያለው እሳቸው ላይ ስለሆነ የኛ ፓርቲዎቻችንን ማሳመን ነው። የፓርቲዎቻችን ቁጥር ከአደጋ አይወዳደርም። እጅግ በጣም እሳቸው የያዙት ፓርቲ እጅግ በጣም ሰፊ ግዙፍ ነው። ስለዚህ እያንዳንዱ የፓርቲ አባላቶች በዚህ መስመር እንዲገቡ ውጥረቱን በዛ መስመር ስለመጣ ነው። ውጥረቱ የሀገር ውጥረት የመጣው ከፓርቲዎች ጀርባ ያስከተሏቸው አንዳንድ ኃይሎች በሚጎትቱት ጉተታ ነው። እኛ ግን እስከ ቀራኒዮ አብረናቸው ነን። እሺ፣ እጅግ በጣም አመሰግናለሁ አቶ አብራ በቀለ የኢትዮጵያ ራዕይ ፓርቲ ተቀዳሚ ምክትል ፕሬዝዳንት፣ እንዲሁም ደግሞ አቶ ቀጀላ መርዳሳ የኦሮሞ ነጻነት ግንባር የማዕከላዊ ኮሚቴ አባልና የህዝብ ግንኙነት ተጠሪ፣ እዚህ ድረስ መጣችሁ እንደ አይነት ውይይት ስላረጋችሁ ዳግም እጅግ አድርጌ አመሰግናለሁ። እኛም በጣም እናመሰግናለን። እንግዲህ ተመልካቾቻችን፣ በፖለቲካ ፓርቲዎች መካከል የሚኖረውን ግንኙነት የሚወስነውን እንቅስቃሴያቸውንም ደግሞ የሚቆጣጠረውን ይሄ የቃል ኪዳን ሰነዱን በተመለከተ የያዝነው ውይይት የተከታተላችሁትን ይመስል ነበር። ውይይቱን እየመራው ደግሞ አብሬያችሁ ቆይታ ያደረግኩት የፕሮግራሙ አዘጋጅና አቅራቢ ዘላለም ደረጀ ነበርኩኝ። እስከ ሳምንት መልካም ሳምንት ይሆንላችሁ።